የህዝብ ተወካዮች ምክር ቤት የኢትዮጵያ ህዝብን በአጠባቂ ተቋም ማቋቋሚያ አዋጅን ለማሻሻል የቀረበውን ረቂቅ አዋጅ በዛሬው ዕለት አጽድቋል። አዋጁን አስመልክቶ የዲሞክራሲ ጉዳዮች ቋሚ ኮሚቴ ለምክር ቤቱ አባላት ማብራሪያ የሰጠ ሲሆን የዋና እንባ ጠባቂውና የመርማሪዎች ያለመከሰስ መብት በተሻሻለው አዋጅ ውስጥ መካተታቸውን ምክር ቤቱ ባካሄደው ስድስተኛ መደበኛ ስብሰባው ላይ ጠቁሟል። ሀና አብደታ ተጨማሪ አላት። ስድስተኛው የህዝብ ተወካዮች ምክር ቤት የሶስተኛ የስራ ዘመኑን ስድስተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። የህዝብ እንባ ጠባቂ ተቋም መቋቋሚያ አዋጅን ማሻሻያና የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብንም አጽድቋል። የህዝብ እንባ ጠባቂ ተቋም መቋቋሚያ አዋጅ ቁጥር 1142/2011 የነበረው አዋጅ በህዝብ ተወካዮች ምክር ቤት ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ በዝርዝር ሲታይ መቆየቱ የተነገረ ሲሆን አዋጁን ማሻሻል ያስፈለገበትን ምክንያትም ተብራርቷል። በግል ድርጅቶች የሚፈጸሙ የአስተዳደር በደሎች ከጊዜ ወደ ጊዜ እየሰፉ ከመምጣታቸውም በላይ ተቋሙ አቤት ታስቀርብለት አይመለከተኝም በሚል ስለሚመልሳቸው ዜጎች ለከፍተኛ እንግልት ተዳርገዋል። በመሆኑም የአስተዳደር በደሉን አቤትታ የመቀበል የመመርመርና የምክር ሀሳብ ማቅረብ በስራ ላይ ያለው አዋጅ ለህዝብ እንባ ጠባቂ ተቋም ስልጣን ያልሰጠው በመሆኑ የተቋሙን ተግባርና ኃላፊነት በማስፋት በዜጎች ላይ እየደረሰ ያለውን በደልና እንግልት ማስቀረት አስፈላጊ ሆኖ ተገኝቷል። ከዚህ በተጨማሪ የተቋሙን አቋም፣ ቅርንጫፍ ጽሕፈት ቤቶችን፣ የማዕከል ኃላፊዎችን፣ የሌሎች ስራ ኃላፊዎችን አመዳደብ፣ የሰራተኞች አስተዳደርና ጥቅማጥቅማቸውን የሚወስን ጉባኤ መቋቋም፣ እንዲሁም የተቋሙን መርማሪዎች የምርመራ ነጻነት ለማረጋገጥ አዋጁን ማሻሻል የሚገባ መሆኑን ቋሚ ኮሚቴ ያመነበት በመሆኑ ረቂቅ አዋጁን ከነ ማሻሻያው በሙሉ ድምፅ ተቀብሎታል። በዚህ አዋጅ ማሻሻያ ከተደረገባቸው ነጥቦች መካከል በግል ድርጅቶች የሚፈጸሙ የአስተዳደር በደሎችን አቤቱታ መቀበልና ምርመራ ማድረግን የተመለከተ ጉዳይ አንዱ እንደሆነ ተገልጿል። እስካሁን ድረስ በመንግስት መስሪያ ቤቶችና በአስፈጻሚ ተቋማት አካባቢ ነበር የሚያደርገው። አሁን ወደ ግል ድርጅቶች እንዲሰፋ ተፈልጓል እና እሱ ጋም እስኪ ጉዳዩን እስኪ በጥናት የምንመልሰው ተብሎ በዘጠኝ ወሩ ከቀረቡት 6000 አካባቢ አቤቱታዎች በተቋሙ ስልጣን ስር የወደቁት 25% ብቻ ናቸው። ሌሎቹ ከግል ድርጅቶች የሚመጡ ናቸው። ስለሆነም በሁሉም የንግድ ድርጅቶች ላይ ከምናደርግ በኃላፊነታቸው በተወሰኑ የግል ድርጅቶች እና በሸር ካምፓኒዎች ላይ ብናደርግ፣ እዚህ አካባቢ ነው በደል የሚበዛውም። ጥናትም በዚህ አካባቢ ተደጋግሞ እንዲመጣ ስላደረግ በሱ መሰረት ጊዜ ትንሽ ወስዷል። ሌላው በአዋጁ ማሻሻያ የተደረገበት የዋና እንባ ጠባቂና የመርማሪዎች ያለመከሰስ መብትን የተመለከተ ጉዳይ ሲሆን ይህ ልዩ መብት ሆኖ በአዋጁ ላይ መካተቱን ተጠቁሟል። ያለመከሰስ መብት ቀደም ብሎ በአዋጅ ቁጥር 211/1992 በአዋጅ ተሰጥቷቸው ነበር ለመርማሪዎቹ እና ለእንባ ጠባቂዎቹ። ነገር ግን ባለፈው ሲሻሻል 2011 ሲሻሻል አይ እንዲህ አይነት ጉዳይ መስጠት ያለበት ለምክር ቤት አባላት ነው እንጂ ለመርማሪዎች መሆን የለበትም በሚል ነው የተነሳው። መርማሪዎች የምርመራ ስራቸውን ሲያከናውኑ ባልተገባ መንገድ እንዲያቋርጡ እና በቁጥር ስር እንዲውሉ የተደረጉበት ቦታ አለ። እምነት ኑሯቸው ኃላፊነት ሰምቷቸው በድፍረት መመርመር እንዲችሉ እያደረግ ናቸው አይደለም። በከፍተኛ ስጋት ውስጥ ሆኖ ነው ምርመራ የሚያካሂዱት እና እንደዛ ሆኖ የሚመረምር ምርመራ ደግሞ ተገቢውን የመፍትሄ ሀሳብ ስለማይሰጥ ኢሚዩኒቲ መስጠት ተገቢ ነው የሚሆነው። መርማሪዎች በቁጥራቸው ብዙ አይደሉም። አቢዩዝ እንዳይደረግ ከፍተኛ ጥንቃቄ መደረግ ያለበት እውነት ነው። የአዋጅ የአመራር ስርዓትን ይቀይራል ተብሎ እንደሚታሰብ የገለጹት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎም ሙያው ብቃትን ታሳቢ ስለማድረጉም ተናግረዋል። የመጀመሪያው ይሄ አዋጅ የሚቀይረው ነገር የአመራር ስርዓቱ ስራው የሚመራበትን የአደረጃጀት ስርዓት ይቀይረዋል ማለት ነው። ስለዚህ ሙያዊ በሆነ መልኩ ታች ህዝቡ በመንግስት ተቋማት ይሁን አዲስ የተጨመረውን አሁን ሌላውንም ከኋላ አነሳለሁ እሱንም ጨምሮ ያለውን ሙያዊ ብቃትን ታሳቢ ባደረገ መልኩ ነፃ ሆነው ቅድም የተባለውን ልዩ መብት ተሰጥቷቸው እንዲመሩ ማድረግ ይፈልጋል ማለት ነው። ምክንያቱም የአመራር ስርዓት አመራር ብንቀይር አመራር ብናስተካክል ስርዓቱ እና አደረጃጀቱ ያን እውን ለማድረግ እና ለማሳካት የማያስችል ከሆነ ውጤት አይኖረውም ማለት ነው። ይህ በመሆኑም ከዚህ በፊት በምክር ቤት ሲፈጸም የነበረው የቅርንጫፎች እንባ ጠባቂ ጽህፈት ቤቶች ኃላፊው ሹመት አሁን በተሻሻለው አዋጅ መሰረት በሙያ የሚመደቡ እንደሆነ ተገልጿል። ይህም በተመለከተም የምክር ቤት አባላት ጥያቄ ያነሱ ሲሆን አፈ ጉባኤ ታገሰ ጫፉም ይህ አሰራር በሰብአዊ መብት ኮሚሽንና በምርጫ ቦርድም እንዲተገበር መደረጉን በመግለጽ አሰራሩ ውጤት የተገኘበት እንደሆነ ለምክር ቤት አባላት አብራርተዋል። ሌላው ምክር ቤቱ የተመለከተው አጀንዳ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራተኞች አስተዳደር ረቂቅ ደንብ ሲሆን ነባሩ የሰራተኞች አስተዳደር ደንብ የሚዲያን ስራ ባህሪ በአግባቡ ታሳቢ ያላደረገ እንደነበር ተጠቅሷል። በዚህና በሌሎች ምክንያቶችም ማሻሻያ እንዳስፈልገው ተጠቅሶ ከቀረበ በኋላ የምክር ቤት አባላት አዎንታዊም አሉታዊም ሀሳብ ሰጥተውበት በሁለት ተቃውሞ በአብላጫ ድምፅ ጸድቋል።
يا مينستروش مكربيت إثيوبيا عن دولة شاسراس التسبجات عامة مجمرة ربع متحفز أسم مجمجم مجمرون يتكلم مينستر صفات بيت أستاوقال بزيه يا ربع متحفز أسم مجمجمايا حيولتو مينستر مسرابيتو جي عندمتوك أنا تكروش يجمجم على تبلو يتبقال بجمجم أو مابك أمرارو ودكل لوش بمقواز كتتلنا قد التريا درقال لمن يتبالو تكلم مينستر أبي أحمد بمكفش أولي ببجات عامتو اندعقر يتعزو يتلت تتأكد سلهونا قدون مساكاتي تشالزن تنكرا يكتتلنا قد الترسرات مزرقات أسفل لاقي سلام هونو أنسى توال. إثيوبيا أرثوذكس تهادو بيت كريستيان باتريارك بزوج قدوس أبا ماتياس كمجهو هدار أسرام مستجمروس كتحساس هيازت إنكان بتشاس راس الدستامة تمرت يزالو تنايم هل لاقي زي مهونو الناس تاو قوال باقريتو يسووج موت الناس الدات يابيات كريستياناتنا يمن فساوي قصوچ ودمتن ديهم يامر تتساتنا ينرو الدناتو مكفات كسلام مدفرسنا متاتات يمن اجرب مهونو قدوس ينودوس باتكم تو قبايو كمجهو هدار أسرام مستجمرو اسكا تحساس هيازت إنكان بتشاس راس الدستامة تمرت يزالو تنايم هل لاقي زي ديون ወሰኑን ፓትሪያርኩ በመግለጫቸው አስተውሰዋል ዜናው የፍሳ ደሳለይ ነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2015 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ወስደው ከፍተኛ ውጤት ላስመዘገቡ ተማሪዎች የውቅና አሰጣጥ ስነ ስርዓት አከናውኗል በዚህ የውቅና መርሃ ግብር ላይ በተፈጥሮ ሳይንስ ከ600 በላይ ያመጡ 97 እንዲሁም በማህበራዊ ሳይንስ የትምህርት ዘርፍ ደግሞ ከ450 በላይ ያመጡ 66 ተማሪዎች ናቸው ውቅና የተሰጣቸው አጠቃላይ 169 ተማሪዎች ሽልማት የተበረከተላቸው ሲሆን 6 አካል ጉዳተኛ ተማሪዎች 9 ትምህርት ቤቶችና 3 ክፍለ ከተሞች ባሳለፉት ተማሪ ብዛት ውቅና ተበርክቶላቸዋል ሲል የዘገበው ሳሚ በላይ ነው በሌላ የትምህርት ነክ መረጃ በአዲስ አበባ የሚገኙ የቴክኒክና ሙያ ትምህርትና ስልጠና ተቋማት ለአምራቹ ዘርፍ ክህሎት ያለው ባለሙያ ያበረከቱ አይደለም ተባለ የተባለው የአዲስ አበባ ዘርፍ ማህበራት ምክር ቤት 20ኛ ዓመት ክብረ በዓሉን በተመለከተ ባሰናዳው የውይይት መድረክ ሲሆን በከተማዋ የአምራች ዘርፉ በርካታ የሰው ኃይል የሚጠይቅ ቢሆንም ከቴክኒክና ሙያ ስልጠና ተቋማት የሚወጡት ምሩቃን በቂ እውቀት ያልያዙ በመሆናቸው ዘርፉን ለመቀላቀል እንደሚያዳግታቸው ነው የተጠቀሰው ታዲያ ይህንን ችግር ለመቅረፍ የቴክኒክና ሙያ ተቋማት ከአምራች ኢንዱስትሪው ጋር በቅርበት መስራት ይጠበቅባቸዋል የተባለ ሲሆን ተማሪዎች የተግባር እውቀት እንዲቀስሙ ኢንዱስትሪዎች ለተማሪዎቹ የተግባር ልምምድ በራቸውን መክፈት ይጠበቅባቸዋል ተብሏል ዘገባው የሳሚ በላይ ነው የህብረት ባንክ 25ኛ ዓመት የብር ኢዮቤልዩ በዓሉን በተለያዩ ዝግጅቶች ዓመቱን ሙሉ እንደሚያከብር ገለጸ ባንኩ ዛሬ በሰጠው ጋዜጣዊ መግለጫ ከተመሰረተበት 1991 ዓመተ ምህረት ጀምሮ በየዓመቱ ከ25 እስከ 30% እድገት በማሳየት አሁን ላይ አጠቃላይ ሀብቱ 84 ቢሊዮን ብር መድረሱን ገልጿል